በሰሙ ጊዜ ይላል ሃሌሉያ ፕሬዝ ዘ ሎርድ እስኪ ቃሉን በሰሙ ጊዜ ይበሉላችሁ የእግዚአብሔርን ቃል ከመስማታችን በፊትና ከሰማን በኋላ ያለው ሁኔታ ሁሉ ጊዜ ተለያየ ነው የሰማችሁ ነው የእግዚአብሔርን ቃል ወደኛ ከመምጣቱ በፊትና ከመጣ በኋላ it's a different situation it's a different atmosphere Jesus ጌታ ነው ሲእግዚአብሔር ቃል ወደኔ ይመጣል በሉላችሁ ሃሌሉያ እንደገና በእምነት ትሉታላችሁ የእግዚአብሔር ቃል በሉስኪ ወደኔ ይመጣል በሉስኪ በእምነት መንፈስ ሆናችሁ በርግጠኝነት የእግዚአብሔር ቃል በሉስኪ ለኔ ይመጣል በሉስኪ እቀበለዋለሁ በሉስኪ ክብር ለእግዚአብሔር ይሁን እስኪ ለጌታ ክብር ደግመና ጨበጭባለሁ ኢየሱስ ጌታ ነው በዚህ በሚኖርን 3 ቀናቶች ውስጥ የእግዚአብሔርን ቃል እንማራለን will be inspired entertained ክብር ለኢየሱስ ደስ ይለናል ምክንያቱም ቃሉን በሰሙ ጊዜ ፊታቸው ረዘመ አይደል ጭጎጊት መሰሉ አይደል ጽፍግግ አይደል አሜን ነው ቃሉን በሰሙ ጊዜ ምን አላቸው ይላል እጅግ ደስ አላቸው ይላል ክብር ለኢየሱስ ይሁን በእግዚአብሔር ቃል ውስጥ ያለው ደስታ ያገኛቸዋል በእምነት መንፈስ ሆኜ ነው ምናግራችሁ ላችሁ you will never be the same ከቃሉ የተነሳ የእግዚአብሔር ቃል ከሁኔታችሁ አልፎ praise the lord ነገራችሁን መቀየር ስለሚችል አምሮአችሁን መቀየር ስለሚችል ጤናችሁን መቀየር ስለሚችል i said የእግዚአብሔር ቃል ወደ እናንተ ስለሚመጣ አስተሳሰባችሁን ይቀይረዋል You'll have the helmet of salvation. በመናገር ጊዜ እግዚአብሔርን ቃል የመዳንን ራስ ቁር ትለብሳላችሁ። ከዛ የተነሳ ጠላት እንቅላታችሁን አይቀጠቅጠው። አሜን ለስማ የመዳንን ራስ ቁር ስለምትለብሱ በሚነገረው ቃል የመዳንን ራስ ቁር ስለምትለብሱ ማንኛውም አላት ወደ እናንተ የሚወረውረው ነገር ሃሌሉያ ይከሽማል ክብር ለኢየሱስ ይሁን ማንኛውም የሚንበለበል ፍላጻ መርዛማ የሆነ ፍላጻ ፍርሃት ያዘ ጨለማ ያዘ ኮንፊውዥን ያዘ ከቃሉ የተነሳ ይሰበራል ክብር ለኢየሱስ ይሁን በእግዚአብሔርና በዲያብሎስ መካከል አንድ there is something in common you want to believe in common you ነገር የለም ግን እንደው ከአንድ አንጻር ሳይው they are both territorial ናቸው በተለይ በእኛ ህይወት ውስጥ በሚቀጥሉት 3 ቀናቶች የማስተምረው በእነዚህ ነገሮች ነው God is a God of territory የኔ ክልል የሚለው አለ እግዚአብሔር ሃሌሉያ ኢየሱስ ጌታ ነው ትሪቶሪያል ነው እግዚአብሔር ዲያብሎስም ትሪቶሪያል ማዝ ይፈልጋል መቆጣጠር ይፈልጋል እግዚአብሔርም እንደዛ ነው ክብር ለኢየሱስ ይሁን ለዩነትን ግን የሚፈጥረው እግዚአብሔርም አይደለም ዲያብሎስም አይደለም እናንተ ናችሁ ምክንያቱም ለየትኛው ነው የምትፈቅዱት ነው ክብር ለኢየሱስ ይሁን ሲየገባው ለእግዚአብሔር ክብር ይስጥ ሃሌሉያ It's all about access የትኛው ነው የምትጋብዙት የትኛው ነው የምትፈቅዱት በህይወታችሁ በትዳራችሁ በቢዝነሳችሁ በሚመጣው ዘመናችሁ በማታውቁት በምታውቁት ነገር ላይ ማንንም ነው የምትጋብዙት Who do you give access to? እስኪ ጆቻችን እናነሳለን ክብር ለኢየሱስ ይሁን ሃሌሉያ ስለ እግዚአብሔር በሉላችሁ ራሴን እሰጣለሁ እግዚአብሔር አይለሆነ ሐሳብ ራሴን እሰጣለሁ እግዚአብሔር ለሆነ አሰራር ራሴን እሰጣለሁ እግዚአብሔር አምላካችን ሆይ እናመሰግናለን ከፍ እናረጋለን በዚህ ሰዓት ደግሞ በቃል እንድትናገረን
እንድትፈውሰን እንድታጽናናን ሊፍት አፕ እንድታረጋግ ቢልድ አፕ እንድታረጋግ ራሳችንን አሳልፈን እንሰጣለን በጌታ በኢየሱስ ክርስቶስ የምንማረው ነገር ምንም ነገር እንዳይነጥቅብን እንዳይለቃቅምብን በጌታ በኢየሱስ እንጸልያለን በዚህ ሰዓት ደግሞ ባሙሬ እንድታስብ ባንደበቴ እንድትናገር የተዘጋጀውበትን ሳይሆን የሚያስፈልጋቸው እንድትናገር መንፈስ ቅዱስ በመካከላችን ስላለ ባርካለሁ በጌታ በኢየሱስም ለእግዚአብሔር ክብርና ጨበጨባለን ክብር ለኢየሱስ ደስተኞች ናችሁ ብዙ ወሬ ሳላበዛ ወደ እግዚአብሔር ቃል ሄዳለሁ ምክንያቱም የሚያስፈልገን ያ ነው ክብር ለጌታ ይሁን ማንኝ you will never be disappointed ክብር ለጌታ ይሁን እግዚአብሔርን ቃል ለመቀበል ከሆነ የመጣችሁት አታፍሩ እና እግዚአብሔር የተለየ ነገር በሕይወታችሁ ውስጥ ያደርጋል ክብር ለኢየሱስ ይሁን pray the lord so last week እሁድ ላይ ዳሜን የመጣሁት እሁድ ላይ በዚህ ስፍራ ላይ በልቤ ውስጥ ያለውን ነገር ሼር ያደረኩ ያለውን ነገር ነው የምከተለው I've been studying the nature of faith for ለብዙ ጊዜ እና ከጥቂት ጊዜ በኋላ the last couple of years ምንድነው ያስተዋልካለው ነገር ብትሉኝ ሰዎች ለምነት ከምነት ይልቅ ለፍርሃት በራቸውን በጣም ከፍተዋል That's what I see Whether you like it or not, we are in the age of fear. ከCOVID-19 ጀምሮ ደግሞ የበለጠ ተከትሎ የመጣው ነገር ብትመለከቱ መጽሐፍ ቅዱስ ዓለም በክፉ እንደተያዘ እናውቃለን ይላል. እና አንድ ነገር እንታውቁ ፈልጋለሁ. በዓለም ላይ ያለው ነገር እንዲሻሻል ከጠበቃችሁ you will be disappointed. እየሰማችሁ ነው? It's gonna get worse. ምክንያቱም መጽሐፍ ቅዱስ በዓለም በክፋት እንደተያዘች እናውቃለን ይላል. ከዛ በፊት ግን አንድ ነገር ያስቀምጥልናል. እኛ ግን ከእግዚአብሔር እንደሆነን እናውቃለን ይላል. ነገሩ ምንድነው? ምንድነው ያንተ ኮንሺየስነስ ነው? የሰማችሁ ነው? የኛ ኮንሺየስነስ ወይ ሙቀት ምንድነው ነው? ያ ነው ዲፈረንስ የሚያመጣው. እና በመጥራችን ላይ ምን ነው ነገር በሙሉ አንሰርቴንቲ ነው. ኢኮኖሚካሊ ባገር ደረጃ በሁሉ ነገር ለደረጃ ላይ ዲያብሎስ በስራ ላይ እንደሆነ እናውቃለን. የሰማችሁ ነው? አይውዝም. ኛም ደሞ በጣም ጥቂት ጊዜ እንዳለን እናውቃለን ክብር ለኢየሱስ ይሁን. በዚህ ባለን ጥቂት ጊዜ ግን የእግዚአብሔርን ሐሳብ ይዘን አሸንፈን praise the lord እስኪ አሸንፈን በሉላችሁ መኖር አለብን ክብር ለኢየሱስ ይሁን. እኛን persuade ያደረገን የሞላን ነገር እግዚአብሔር ካልሆነ አሽከንጥረን መጣል አለብን. ያጣበበን ነገር ካውድድ ያደረገን ነገር እግዚአብሔር ካልሆነ እና ካወቅን ምንድነው ማድረግ ያለብን? we have to cast it out. ስለዚህ የሚሻሻል ነገር የለም. የሚሻሻለው አንተ ነህ. አንተ ለዓለም ያለ perspective ለአድቨርሲቲ ያለ ወይም ደግሞ ለሚገጥም ማንኛውም ፈተናዎች ያለ አድቨርሲቲ ለአላህ ነገር ያለ አመለካከት ድልነሽ የሆነ እንድትወጣ ያደርጋል. ወይም ደግሞ ለሚያጋጥም ፈተና እግዚአብሔርን ብሌም ታደርጋለህ. ለሚያጋጥም ፈተና ሰዎችን ብሌም ታደርጋለህ. ለሚያጋጥም ፈተና ራስን ብሌም ታደርጋለህ. ያ ደግሞ ካለበት አዘቅት ሊያወጣ አይችል. ስለዚህ መጽሐፍ ቅዱስ ሲናገር እናንተ ከእግዚአብሔር ናችሁ ዓለም ደግሞ በክፉ እንደተያዘ እናውቃለን ይላል. evil one የሚባለው እንደያዘ እናውቃለን ይላል. just build up ለማድረግ ዘፍጥረት ምዕራፍ 3 ላይ እንደምታውቁት ቁጥር 10 ላይ ለመጀመሪያ ጊዜ
ሰው ከወደቀ በኋላ አኮፓ ያደረገው ያ ሰው የተቆጣጠረው ነገር ጤነኛ ያልሆነ ስሜት ወይም ደግሞ ኔጌቲቭ ኢሞሽን የሚባል ለመጀመሪያ ጊዜ እግዚአብሔር ያልሆነ ሰዋዊ የሚያልሆነ ግን አጋንንታዊ የሆነ ፍርሃት ሰዎችን መቆጣጠር ጀመረና ከዛ ጊዜ ጀምሮ ሰዎች they start to act out of fear, not faith. Since that day, ከዛ ጊዜ ጀምሮ በምድር ላይ ስጋት መጣ። ለዛ ነው መጽሐፍ ቅዱስ ሲናገር የጦር መሳሪያ መስራት ጀመሩ አለ። They're trying to protect themselves because of fear. ብረት እያቀለጡ ትልልቅ ሚሳኤሎችን አሁን እንደምናየው ምክንያቱም ሰው ከእግዚአብሔር ከለላ እምነት ከማጣት የተነሳ ስለወጣ የራሱን ከለላና ሰው ሰራሽ የሆነ ነገር መስራት ጀመረ። ስለዚህ anything that we see from Genesis chapter 3 verse 10 is all about fear. በወንድሞች መካከል የነበረው ሪሌሽንሽፕን ሞቲቬት የሚያደርገው ፍርሃት ነበር። ለዚህ ነው መጽሐፍ ቅዱስ out of fear ነበረ በቃ ካለመበለጥ መንፈስ የተነሳ የቃየል መንፈስ ያ ነው። ፍርሃት የመጀመሪያ ሲከሰት ሰውን ከእግዚአብሔር ከፈጣሪው ምን አደረገው? አራቀው። እንዲደበቅ አደረገው። ኦቶሪቲን ከመጠቀም ይልቅ መፍራት ጀመረ። But I want you to know that clearly ማወቅ ያለባችሁ ነገር አንደኛ ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 7 ላይ Praise God የተነጋገርን ያለ ነው የፍርሃትን መንፈስ እንዴት አድርገን ነው የምንጋፈጠው ወይም ደግሞ ዲል የምናደርገው። We talking about the spirit of fear. How do we overcome it? How do we deal? ከዚ ከፍርሃት መንፈስ ጋር እንዴት አድርገን ነው የምናሸንፈው? Praise God. Amen. ኢየሱስ ጌታ ነው። እስኪ አሸንፈዋለሁ በሉላችሁ። አሸንፈዋለሁ። ዘዚ ረጋ ብዬ I will inspire you, I will teach you. ብርሃን እንድታገኙ ፈልጋለሁ። እንደዚህ ይላል ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 7 ላይ አዲሱን ትርጉም I think Pastor ይዛሃል መሰለኝ ካንተ እሺ ሁላችንም መጽሐፍ ቅዱሳችንን ከፍታለን ረጋ ብለን እንማራለን። ከ50 ደቂቃ በላይ መናገር አልፈልግም። አንድ ጊዜ ያሉ አንድ ቦታ ላይ I think it's a true story ሰውየው ለመጀመሪያ ጊዜ ሆን ለሁለተኛ ጊዜ ሆን ስብከት ተሰጣው ና ስብከት ሲሰጥ ሲሰብክ ሁለት ሰዓት ሞላል። ምን ሲያርክ ሲሰብክ እናን በጣም በቤተክርስቲያን ሰብ የቆዩ በጣም ትልቅ መካሪ ሽማግሌ ያያሉ ያስተውላል በማል ያለውን ቀንሽ ድንገራቸው ማንቆርቱን ያዙስና ልጅ ወንጌልን ባንድ ቀን ሰብካት ጨርሶም ነው ረዳሉታል። ወንጌሉ ሰፊ ስለሆነ ባንድ ቀን ሰብካት ጨርሶም ብሎታልና እኔም ባንድ ቀን ሰብኬ ለመጨረስ ለማልፈልግ ሚያስፈልጋችሁን ሰጥቼ እሄዳለሁ። እዚህም ቦታ ላይ ደግሞ ባንድ ቀን ወንጌል ሰብካችሁ መጨረስ የምትሞክሩ ሰዎች ካላችሁ ማንቁርት ይዞ የሚያስወርድ የለም ግን ይሄ ቃል እንዲገባችሁ ብዬ ነው። ክብር ለኢየሱስ እየሰማችሁ። ስለዚህ ከ50 ደቂቃ በላይ መናገር አልፈልግም ግን በ50 ደቂቃ ውስጥ የምፈልገው ነገር አስጨብጣለሁ። the next 4-3 ሴሽን ውስጥ እየገነባን እንመጣለን። ክብር ለኢየሱስ ይሁን። አሜን አሜን ነው ወይ? እሺ ሁላችንም እናነባዋለን። መሪ ጥቅሳችን ነው አንብበው። እግዚአብሔር የኃይልና የፍቅር ራስንም የመግዛት መንፈስ እንጂ የፍርሃት መንፈስ አልሰጠንምና። እግዚአብሔር የኃይል የፍቅር ራስን የመግዛት መንፈስ እንጂ የፍራት መንፈስ አልሰጠም። This is our text. ስለዚህ እንለዋለን። እግዚአብሔር በሉላችሁ። እግዚአብሔር በሌላ ቋንቋ እስኪ አባቴ በሉስኩላችሁ። አባቴ የሰጠኝ መንፈስ የኃይል መንፈስ ነው በሉስኩላችሁ። ኃይል መንፈስ Praise the Lord. አሜን። There is a spirit of power in you. በኔ ውስጥ የኃይል መንፈስ አለ በሉስኩላችሁ። በኔ ውስጥ የኃይል መንፈስ አለ። ኃይል መንፈስ ነው ይለናል መጽሐፍ ቅዱስ amplified version በተለይ the spirit of power, the spirit of love and the spirit of sound balance
busy mind ይለዋል ሶስቱን ነገሮች አስቀምጦልና እግዚአብሔር ለኔና ለናንተ ሰጠው አንኛ የኃይል መንፈስ ነው እስኪ የኃይል መንፈስ በኔ ውስጥ አለ በልስኩላችሁ መንፈስ በኔ ውስጥ አለ የኃይል መንፈስ ተላብሻለሁ የኃይል መንፈስ ተላብሻለሁ ሁለተኛ ደግሞ በኔ ውስጥ ያለው እንመለከቷለን the sweet of love ነው ዶሚኔት የሚያደርገኝ እኔም ሩል የሚያደርገኝ አስተሳሰቤን አካሄዴን ንግግሬን የሚቆጣጠረኝ አንድ መንፈስ አለ እሱም ደግሞ የፍቅር መንፈስ ነው ሃሌሉያ እስኪ የፍቅር መንፈስ በሉላችሁ በሶስተኛ ደረጃ ደግሞ the spirit of common sense ወይም ደግሞ sound mind discipline mind ወይም ደግሞ በአማርኛችን ራስን የመግዛት መንፈስ ነው ይላል እነዚህ ሶስት ነገሮችን ነው እግዚአብሔር የሰጠን እስኪ የሌለንን ነገር አይደለም ማስተምሮ ያላችሁን ነገር ነው ግን ባላችሁ ነገር ላይ ስካል ተንቀሳቀሳችሁ ድረስ በከፍራት መንፈስ ነፃ መውጣታችሁ if you don't operate in the spirit of power በኃይል መንፈስ ይሁን ኃይል መንፈስ ካልተንቀሳቀሳችሁ በአዲስ ኪዳን ውስጥ ከፍራት መንፈስ ነፃ መውጣታችሁም እስኪ ኃይል በኔ ውስጥ አለ በሉላችሁ ኃይል በኔ ውስጥ አለ እስኪ ፍቅር በኔ ውስጥ አለ በሉ እስኪ ሁለት something that it doesn't disappoint መጽሐፍ ቅዱስ የሚናገረው የእግዚአብሔር ፍቅር በመንፈስ ቅዱስ በልባችን ስለፈሰሰ ይላል ሃሌ እስኪ ፈሷል በሉላችሁ ስለተንጠባጠበ አይልም beyond and above measure መሆኑን ሲነግር ምን አደረገ ይላል ስለፈሰሰ ተስፋው አያሳፍርም በፍቅር የሚመላለስ ሰው frustration ውስጥ አይገባም he's always the winner በሶስተኛው ደግሞ እኛ አማኞች ላክ ያደረግነው በጣም መንፈሳዊ ስለሆን ወይም ደግሞ መንፈሳዊ ብቻ ስለሆን መንፈሳዊ መሆን በጣም መልካም ነው ግን በጣም ስለምናመናፍስ we have zero sound mind ምንም አይነት sound mind የለንም ከዛ የተነሳ ነው ሌላ ነን believers ሆኑ ሰዎች ከኛ ጋር relate ማድረግ ከብዳቸዋል ሁሉ ነገር መንፈሳዊ ነው We don't have a common sense. እግዚአብሔር አምሮን ሲሰጠን አድሶ እንጂ አስወግዷል አላለንም. God never say remove your mind. He said renew your mind. አምሮን አድሶ እንጂ ውልቅ አርጋ አስቀምጧል አላለ. ስለዚህ ነይ ሶስት ነገሮች በጣም ወሳኞች ናቸው በዚህ ውስጥ እንመለከታለን. ግን fear-ን በተመለከተ አንዳንድ ነገሮችን በዚህ ሶስት ቀን ውስጥ ከመመልከታችን በፊት I want to focus fear ላይ ወይም ደግሞ ፍርሃት ምንድን ነው የሚለውን በትክክል እንድንመለከት እንድንረዳው እፈልጋለሁ. ክብር ለኢየሱስ ይሁን. አሜን. Are you with me? Yes, Pastor. By the way, ፍርሃት ማለት ምን ማለት ነው? ምን ያደርጋል የሚለውን እንመለከታለን። ግን ምንድነው ፍርሃት ካልን? ፍርሃት አይሰማንም ማለት አይደለም። ምን ይያለ ነው ፍርሃት አይሰማንም አይደለም። ፍርሃት የማይሰማው የማይፈራ ሰው በመንደር ላይ የለም። ወይም ደግሞ ያን every day the spirit of fear ምን ያደርጋል? Test yadergenal we feel the spirit of fear uncertainty gen min malatun frat kalin literal translation frat malat and ulesos mefertat malat no bacho to run away malat no bedem asmurubet geshesh malat zor malat meshesh mefertat malat lazin the spirit of fear beyotachin us oppress yaderg የፍርሃት መንፈስ በእኛ ህይወት ውስጥ ሁሉ ጊዜ ኦፕሬስ ያደርግ ነገሮችን ማራዘም ነው ዳል ነው ስፒት ኦፍ ፕሮካስቲኔሽን ዛሬ መደረግ ያለበት ዛሬ መስራት ያለብን ነገር ፊር በእኛ ውስጥ አለ ልክ እንደ ሰነፉ ሰውዬ መሰነፍ መጻፍ ነው ሲናገር በሜዳ ላይ አንበሳ አለ ይላል አንበሳ እኮ መሬት ላይ ፈጽሞ ሜዳ ላይ አይኖርም ግን ፊር ስለሆነ ያዘው መፍጠር አለበት በቃ አላለሜ That's a speed of faith. ዛሬ ማድረግ ያለብንን ዛሬ ማናገር ያለብንን ዛሬ መፍታት ያለብንን because of fear relationshipአችን ግዜ ተመታ ይሆናል. Are you with me? ምን እናረጋ we shy away እንፈረጥታለን instead of facing it instead of confronting it in the right way. በትክክለኛ መንፈስ መንጋፈት ተጠን ሁሉ ግዜ ምን እናረጋለን? እንደ ቆቅ እንኖራለን. ባይቀበለኝስ እንደዚህ ቢመስለውስ you just constantly run away ታደርጋላችሁ to flee ማለት ነው to run away ማለት ነው fear ማለት ስለዚህ እግዚአብሔር ይሄንን የሚጻረንበት ዋናው አላማ ምንድነው እግዚአብሔር ከሰጠን ተስፋ ከሰጠን destiny ከሰጠን አላማ ከሰጠን ነገር ምን እናደርጋለን ስለምን ሸሽ መጋፈጥና ማሸነፍ ስለማንችል እግዚአብሔር ምን አለ እኔ አልሰጠውም መፈርጠጥን ላንተ አልሰጠውም ያለው ክብር ለኢየሱስ ይሁን አሜን እስኪ መሸሽ አልተሰጠኝም በሉላችሁ
ሽሽት ነው ሁሉ ጊዜ ህይወታችን ያለው ምክንያቱም ሁሉ ጊዜ እምነት ለእግዚአብሔር መግባትን ወይ ማክሰስ ሲሰጣው ፍርሃት ደግሞ ለዲያብሎስ አክሰስ ይሰጣል Faith always gives access to God. በህይወታችሁስ በትዳራችሁስ በኑሯችሁስ እግዚአብሔር ኦፕሬት እንዲያደርግ የሚያደርገው ነገር ምንድነው? እምነት ነው በኢየሱስ ስም። የሰማችሁ ነው? እምነት ካላችሁ you are allowing God to take over of your life. Fear comes automatically territorial ነው ብያችኋለሁ ዲያብሎስ probably ወለተየው በሱስኛው ቀን ያለ territorial ስለሆነ occupy ነው የሚያደርጋችሁ አስተሳሰባችሁ shrink እንድታደርጉ ያደርጋል። ለዚህም ነው እኛ ከምናምነው ስለሆነ ምን we don't shrink back ይላል አብርሃም ጻፊ ወደ ኋላ አናፈገፍግም አይደለም የሚለው ከሚያምኑት ወገን ስለሆነ ምን አንሸሽም ምን አረጋ እንጋፈጣለን praise god we move forward praise god i'm in this one እስኪ ወደፊት እንሄዳለን በሉ እስኪ ሁላችሁ ኢየሱስ ጌታ ነው ለዚህም ነው ኢያሱን ባሪያ ሙሴ ሞቷል ግን ከሙሴ ጋር የሚሰራው መንፈስ ካንተ ጋር ስለሚሰራ ምን አረጋ አታረጋ አትፍራ which means atfort don't shrink back በህይወት ውስጥ የሚመጣውን ነገር አቮይድ ማድረጋችንም ግን በትክክለኛው መንፈስ መጋፈት ይችላል ችግርን መጋፈት ይችላል ሁኔታን መጋፈት ይችላል ማሸነፍ ይችላል ሃንድል ማድረግ ይችላል ምክንያቱም እግዚአብሔር የፍርሃትን መንፈስ አልሰጠንም አሜን ልስማው one of the decision በህይወት ውስጥ የወሰንኩት ነገር ምንድነው ካላችሁ out of fear ከፍርሃት የተነሳ አይኑን የማላየው ሰው በመድር ላይ እንዲኖር አልፈቅድም ምን ማለት ነው አይኑን ያየው ማላወራው ሰው መኖር የለብኝም ከሰው የተነሳ አጣጫይን ሐሳቤን መንገሬን እንደማልቀየር ፕሮሚስ አድርጌያል ምክንያቱም ያንን ነገር እጋፈጣለሁ እየሰማችሁኝ ነው ከዚህ የተነሳ ምን በምን በአንፎርጊቭነስ አልመላለስም እጋ ማንኛውንም ነገር እጋፈጣለሁ ምክንያቱም በኔ ውስጥ አለው የመጀመሪያው መንፈስ የኃይል መንፈስ ነው ክብር ለኢየሱስ ይሁን ብቃት አለ ከዛ ደግሞ ፍቅር አለ ከዛ ደግሞ ሳውንድ ማይንድ አለ እየተጠቀምን ነው ስለዚህ ላስት ዊክ የተነጋገርን የነበረው ፍርሃትን በተመለከተ አንዳንድ ሐሳቦችን እየተነጋገርን ነበረ ስለዚህ ፍርሃት እንዴት ነው የምናሸንፈው ምንድነው ፍርሃት ያለውን እየደጋገመን እንመለከተው ግን አራት ነገሮችን ሰጣቻለሁ በአንደኛው ላይ ነው እየገነባን ያለነው የመጀመሪያው አንቲዶት ወይም ደግሞ የፍራት ማሰገጃው የመጀመሪያውና ዋንኛው ነገር ምንድነው በእግዚአብሔር መታመን ነው ሃሌሉያ እስኪ በእግዚአብሔር መታመን ነው በሉላችሁ እግዚአብሔር መታመን እስኪ መዝሙር 56 ቁጥር 3 ላይ እናወጣልና አዲሱን ትርጉም ነው እንፈልገው በጣም ፓወርፉል የሆነ ፓሴጅ ነው ክብር ለኢየሱስ ሃሌሉያ አሜን ለዚህም ነው የመፍራት ያለ መፍራት ጉዳይ ሳይሆን ፍርሃትን በትክክል ሃንድል ማድረግና ኦቨርካም ማድረግ የኛ ፋንታ ነው ምክንያቱም በፈራን ቁጥር ምን እናደርጋለን ለሰይጣን እድል ፈንታ እንሰጣለን ብዙን ጊዜ የሚዋሹ ሰዎች ፍርሃት ስላለባቸው ነው if you become a liar የምትዋሹ ስለምትፈሩ ነው እየሰማችሁ ነው fear ካለ ሁሉ ጊዜ fear ካለ ፍርሃት ውስጥ እንገባለን simple እየሰማችሁ ነው I'm just simply one illustration ሰጣችሁ ምክንያቱም ሰፋ ያለ ሐሳብ ስለሆነ በሁሉ ላይ ዲል እንታደርጉ ፈልጋለሁ እዚህ ሀገር ስኖር ባለቤቴ ተሰራ ነበር ዛ ሲጌት አካይና probably 4 5 አካይ ነው የምትወጣው እና አንዳንድ ጊዜ ኦፊሶች ከሰዎች ጋር ቢዚ ይሆናሉና በዛ ሰዓት ነው የምጠብቀኝና ሁሉ ጊዜ ልመጣ ስል ሁሉ ጊዜ ትደውልኛለችና ስደውልልኝ እየመጣው ነው ማለት ግን ኦሬዲ አም እንደ ኦፊስ ለምን ወነቱን ከነገርኳት አንድ ሰዓት እንደሚፈጅብኝ ከነገርኳት ትቆጣለች ከሚል ፍርሃት ደስ አይላትም ወይም ደግሞ ዲሳፖይንት ትሆናለች የሚል የራሴ የሷ አቋርለም ኢትስ ማይ ማይንድሴት እና ማይ ማይንድሴት እና አንዳንድ ጊዜ ቢዚ ሲሆን አንዳንድ ነገሮችን እሷ ጋር እስክደርስ ድረስ ምክንያቱም ከቢሮ የምትወጣበት ሰዓት አለ ከቢሮ ከወጣች በኋላ እኔን ነው እየተንገላወደች የምጠብቀው ዳስ ኖት ፌር ራይት ወይም ደግሞ መቼ ነው የሚመጣው አሁን ነው የሚመጣው እያለች የመጥቻለሁ ብያታለሁ እና ከአንድ ሰዓት ተኩል ከአንድ ሰዓት በኋላ አንዳንድ ጊዜ ይመጣለሁ እና ያ ሪሌሽንሽፓችንን ደንት እያደረገው እያቆሰለው ስለመጣ ዝም ብዬ ራሴን ሳየው ለካስ አንድ ሰዓት እቆያለሁ ብላት የሚፈጠረውን ነገር ከመፍራት ነው እና ከዛ ጊዜ በኋላ ማልኩኝ እውነቱን ነው የምነግራት ብዬ ከዛ በሰዓት ደርሳለሁ በሰዓት ማልደርስ ጊዜ አልደርስም ስንት ሰዓት ፈጅባል ሁለት ሰዓት
ዛት ቆጣለሽ በየሳሰብ ለካስ የሚያስቆጣት ዝም ብሎ መጠበቅ ነው እንጂ እነቱ አይደለም የሚያስቆጣት እና she start to wait for me ምታረጋው ነገር ታረጋለሽ ከዛ ጠብቀኝ አንስ መጣ በጣም sweet not praise god you shall know the truth and the truth shall set you free care for no reason ነበር ማሽ ከዛ ግዜ በኋላ ፋክቱን ነው መነግራት የሆነ ሀገር እጄን አገለግልስን ኤክስቴንድ ኮነ አው አልመጣም እኔ ያህል ግዜ ፈልጋለሁ ላታለሁ እሷ ማውቅ ነው የምትፈልገው እየሰማች ነው ምን ላች ፈልጌ መሰለ እንዴት ሪሌሽንሺፓችን ራሱ ስፒት ኦፍ ፊር ምን ሊል ይችላል ምን ልትችላለች ነገሮችን የሰዎችን ኃላፊነት ወስደኛ ኮንትሮል ለማድረግ የምንሄድበት አጣጫና ግዜ የምንወስደው ራሱ በቃ እንትናችን ሁሉ ያወዛግበዋል የሰማችሁ ስለዚህ ፊር የማይነ ካውና የማበላሽው ነገር የለም ትረስት ሚ ስካንዲ ጮኮልና እግዚአብሔር በሉስኩላችሁ እግዚአብሔር የፍራትን መንፈስ ምን አላረገኝ አልሰጠኝ ስለዚህ ፍራትን ከህይወታችን ውስጥ ማስወገድ ካለብን በኋላ ጥቂት ነገሮችን ስለ ፍራት እናገራለሁ 45 ደቂቃ ላይ ምልክት ሰጡኝ ስለ ፍራት እናገራለሁ አንዳንድ ሐሳቦችን በደንብ ዲቴል መናገር ፈልጋለሁ ግን ላስት ዊክ ከጀመርኳቸው ሐሳቦች ያልቋጫቸው ነገሮች ስላሉ በጥቂቱ ልቋጫው ፈልጋለሁ ምክንያቱም የመጀመሪያው በህይወታችን ውስጥ የምንፈራው ስለማንታመን ብቻ ነው ስለማንታመን የምንፈራው ከታመንም ፍርሃት የሚባል ነገር በህይወታችን ውስጥ የለም ኢየሱስ ጌታ ነው አሜን ለስማ እስኪ ባንተ ታመናለሁ በሉ እስኪ ሁላችሁ ነገን በመተመለከተ የሚመጣውን በተመለከተ ኢቭን ብዙዎቻችን በህይወታችን ድድኖ ፊቸር ብቻ እንደማያስፈራ ፓስታችን የሚያስፈራናል ተመልሶ ይመጣ ይሆናል ብለ ውድቀታችን ያስፈራናል ፕሬዝ ጋድ ነገር ግን ነግራቸዋለሁ ሃሌሉያ በእግዚአብሔር ታመናለሁ በርስኩላችሁ እግዚአብሔር ታመናለሁ ውልቅ እንዲል ከህይወታችን የሚያደርገው ነገር ምንድነው በእግዚአብሔር ላይ መታመን ረፍት ይሰጣቸዋል ለዚህም ነው to trust is to rest ያልኳችሁ ከመንቀጭቀጭ ከምን ነፃ የሆነ ነገር እግዚአብሔር በህይወታችን ኦፕሬት እንዲያደርግ የሚያደርገው ነገር ምንድነው trust ይባላል እግዚአብሔር መታመን በጣም ወሳኝ ነገር ና ዳዊት እንደዛ ያለ አንብበው እስኪ እሺ ጠላቶቼ ቀኑን ሙሉ በላይ ላይ ቆሙ እሺ በትዕቢት የሚዋጉን ብዙዎች ናቸውና ፍርሃት በሚይዘን ጊዜ እምነቴን ባንተ ላይ አደርጋለሁ ፕሬዝ ጋድ ሃሌሉያ እስኪ ጮክ በሉላችሁ እና ይሄን በሉ እስኪ ፍርሃት በሚይዘን ጊዜ በሉ እስኪ ሁላችሁ ፍርሃት በሚይዘን ጊዜ ምን አደረኩኝ እምነቴን ባንተ ላይ አደርጋለሁ ምን ባያለኝ ጊዜ ፍርሃት በሚይዘን ጊዜ እምነቴን ባንተ ላይ አደርጋለሁ ፕሬዝ ጋድ ስለዚህ whenever fact bemizeng gize bemiyannagagreng gize bemiqerbeng gize whenever I feel this negative energy negative emotion the only way out is to trust god kibale yesochu ski tammenallo balullachu emneten bemal yaregallo berase malalay baamro ilay bene capability lay aidellem let me tell you sowoch and nager ga so betam capable yone fitrat without any supernatural help rasu ability allo egziaber sawun sifatro yerasu hone sitota yerasu hone ability sitota lezim no naturally geta yelellacho sowoch bemedritu lay net creative ndonu mayet chilallacho unatno shetno egziaber betawus yaskemeto potential betam osay no gin saw bepunte bepotentialu bicha bebekatu bicha beyot lay allo neger mashenef ndimay chil degmo mawok allebacho very talented you on so much confused nacho very gifted you on so much fearful nacho depressed nacho lemon yenasu bqat genzeben imamret bqat allacho yemenager bqat allacho and neger imeftat bqat allacho gin beyiwatacho like total yone complete yone control yellacho why ሰው የተፈጠረው ከእግዚአብሔር ጋር ሆኖ እንዲቀጥል ነው በእግዚአብሔር ላይ ተደግፎ እንዲቀጥል ነው አሜን ፕሬዝ ዘ ሎርድ አሜን ስለዚህ ለምን ነው እግዚአብሔርን ምንታመነው የሚለውን ነገር በትክክል ካልመለስ ነው አንዳንድ ጊዜ ለምን እንደምንታመን እንኳን ቁርጣችንን ካላወቅን መታመን ኦፕሽን አይሆንም ለዛ ነው ሁልጊዜ መለኛ እንሆናል ወይም የራሳችንን መንገድና ፍቃድ እንከተላለን why do you need to trust god ለምን መታመን ማለት እኮ መጠጋት መደገፍ to lean on to have confidence which means there is a big difference በራስ በመተማመንና በእግዚአብሔር መተማመን እየሰማችሁ ነው
ስለዚህ እግዚአብሔርን መተማመን ለምን ዋይ ለምን እንደያስፈልገው ብላችሁ ጠይቃችሁ ታውቃላችሁ ልክ ያ ሲገባችሁ you'll stop ነገሮቻችሁን ኮንትሮል ለማድረግ የምታደርጉትን ጥረት ታቆሙና በእግዚአብሔር ላይ ትታመናላችሁ I don't know if it's true and gwadenyay min aleñ kawdqet bwala saw siwoled ndi blo no mi woled walay lish fataw la woled mali mukyas yesemachu life achin min dzan we just want to be in control we just want to know everything okay tikin nagrochin ski share la argachu ullachin misale 26 nilal and kfal allah I believe will bless you and misale la yalle kfal allah sunna nabawal Hasid this Misale Hasid this kutra 16 demejemara lemno egziaber men tamen tigi negerochin ngerachuna but ihin kasemmer ne yesemachu why do you need to trust God lemno egziaber men tetamen why ayachu if you don't ስለ ራሳችሁ ያላችሁን ነገር በትክክል ካላወቃችሁ ይሄንን ክፍል ካወቅኩኝ ካነበብኩ በኋላ በጣም ገረመኝ በጣም ነው ገረመኝ የሚገርም ክፍል ነው ለምን እንደሆነ እግዚአብሔርን ምን ተማመነው why do we need to trust God ማውቅ ትፈልጋላችሁ ምሳሌ 26 ላይ ሄዱ ምሳሌ 26 ቁጥር 12 ላይ መጀመሪያ እግዚአብሔርን ምን ተማመነው ለምን እንደው ካላችሁ በህይወታችን ላይ ሊሚቴሽን ስላለን ነው ተግዳሮት ስላለን ነው ሊሚትድ የሆነ ፖቴንሻል ሊሚትድ የሆነ አቅም ስላለን ነው በሌላ ቋንቋ ልክ ስላለን ነው ሰዋዊ ልክ ስላለን ከውድቀት በኋላ ደግሞ በሰዋዊ ልክ በዚህ በክፉ በተያዘው ዓለም ሰርቫይቭ ማድረግ ስለማንች and the human በራሳችን human በሆነው ነጭራችን ላይ ሊሚት አለ እና beyond the limit ምን ካለብን ማሸነፍ ካለብን ከፍራት መውጣት ካለብን supernatural one of the spirit of power በእኛ ላይ መስራት አለበት ለዚህም ነው የኃይል መንፈስ በእኔ ላይ አለ ምለው የኔ ኃይል የኔ አቅም የኔ ዕውቀት limited ነው ሄደ ሄዶ የሆነ ነገር ላይ አቆማል ግን እንዳልቆም የሚያደርገኝ ነገር አለ ክብር ለኢየሱስ ይሁን አሜን ኢየሱስ ጌታ ነው አሜን ፕሬይ ዘ ሎርድ ግን በመጀመሪያ በእግዚአብሔር ላይ እንድታመን የሚያደርገኝ ነገር ሊሚቴሽን ስላለኝ ነው ነው የሚለው መጽሐፉ እስኪ አንብበው ክብር ለኢየሱስ ይሁን ራሱን እንደ ጠቢብ የሚቆጥር ሰው አይታለነ ከርሱ ይልቅ ለተላላ ተስፋ አለው Do you see a man wise in his own eyes? Do you see a man wise in his own eyes? When he trusts himself, when he trusts your money, when he trusts your talent, you become wise in your own eyes. ስለዚህ ሰው በራሱ አይን በቃ ጠቢብ የሚመስለው ደግሞ መጽሐፉ ውስጥ ጠቢብ ሳይሆን ተቃራኒው ፉልሽ ነው ይሏል እንዲያውም ፉልሽ ቢሆን ደስ ይለኝ ነበረ ፉልሽ ከፉልሽም ያነሰ ነው ከሱ ይልቅ ይሏል በጣም የሚገርም ነገር ነው እሺ እሺ ከሱ ይልቅ ለተላላ ተስፋ አለው ለሞኝ when foolish loan out of which means when a person become wise in his own eyes foolish አይደለም ይሆነው ከሞኝም ያነሰ ነው የሚሆነው ይላል መጽሐፉ ደስ እስኪ I'm not foolish በሉላችሁ I'm not foolish ለምን ነው እግዚአብሔር የምትታመነው ካላችሁ እኔ ሞኝ ስላልሆንኩ ነው I know my limitation I know አቅሜን አውቀዋለሁ አእምሮዬን አውቀዋለሁ በኔ የድረስ እንደሚሄድ አውቀዋለሁ ለዛ ነው የኃይል መንፈስ የተሰጠኝ በኔ ውስጥ ኃይል አለ በሉስኩላችሁ በኔ ውስጥ የመለኮት ሙላት አለ በኔ ውስጥ እግዚአብሔር ይገዛ አለ ስለዚህ በኔ ናቹራል ቦኖ ይገዛ ላይ ሳይሆን እታመናለሁ ስለ እግዚአብሔር በኔ ውስጥ በሚሰራው ነገር ማለት ነው አሜን ለዚህም ነው if you don't know your limitation ስትጠረጨሩ እግዚአብሔር ዝም ብሎ ነው የሚያየው ምክንያቱም መልቀቅ አለበት በሱ ላይ መታደግ መደገፍ አለበት ብዙዎቻችን ግን ሁልጊዜ መላመት ይዘን ነው እግዚአብሔርን ምን እንደ ባካፕ ፕላን ነው ምን ይዘው እየሰማችሁ ነው
በቃ አውት ኦፍ ፊር ነው አክት እናደርገው እግዚአብሔርን ግን ኮምፕሊትሊ እንድንታመነው ይፈልጋል አዩ ዊዝ ሚ yes master ከኔ ጋር ናችሁላችሁ የገባችሁ ነው ደግማ አንብብላችሁ ራሱን እንደ ጠይብ የሚቆጥር ሰው አይተሃልን ከሱ ይልቅ ለተላላ ተስፋለው ሰነፍ በመንገድ ላይ በቃ እንደዛ ነው do you see a man wise in his own eyes there is more hope for a fool than for him if you see the original hebrew word literal meaning the word stupid ወይም ደሞ ድፍን የሆነ በትክክል ማስብ ማገናዝ ሌላው ደሞ silly silly ለሆነ ሰው ተስፋ አለው ይላል ምክንያቱም whenever we በእግዚአብሔር ላይ መታመን ስናቆም ሞኝ ብቻ አይደለም እንሆነው ለሞኝ እንደውም ተስፋ አለው ይላል መጽሐፉ ድስ ስለዚህ ምን ይያለ ነው እንላችሁ ከእግዚአብሔርም ከመታመን ውጪ ወደፊት መከተል አንችልም ይልኳችሁ ኢየሱስ ጌታ ነው Are you with me? ስለዚህ እግዚአብሔርን ምን ታመነው ለምን ስላለን ነው ምክንያቱም when we trust God እግዚአብሔርን ስንታመን በእኛ ውስጥ ያለውን divine nature ምን ማድረግ እንችላለን መጠቀም እንችላለን But praise the Lord የኃይል መንፈስን አክቲቬት ማድረግ የምንችለው የኛን ስናቆም ነው የኛን limitation ስናቆም ለዚህም ነው don't be wise in your own eyes በራስ ማስተዋል ምን አታደርግ አትደገፍ ይላል እስኪ በራስ ማስተዋል አልደገፍም በሉ እስኩላችሁ ስለዚህ ወይ በራስ ነው የምትደገፈው ወይ በእግዚአብሔር ነው የምትደገፈው በራስ ተደግፈ ከሚመጣብ ነገር ነፃ ወጣት አትችልም በእግዚአብሔር ላይ ግን ከተደገፍ ትወጣዋለህ እስኪ በእግዚአብሔር እደገፋለሁ በሉላችሁ even በራስ ጥፋት የገባበት ነገር እንኳን ከሆነ እግዚአብሔር ወይኔ ባንተ ታመናለሁ ከዚህ አዘቅት ውስጥ ታወጣኝ ትችላለህ I make very stupid on a decision but እግዚአብሔር ላይ ስለታመን ክብር ለኢየሱስ ይሁን ሃሌሉያ አሜን ያውጣ እስኪ አሜን ለስማው ለዚህ ነው እግዚአብሔር ላይ መታመን ጥፋሳና ጥፋ ብቻ አይደለም በጥፋት ውስጥ ሆነን እንኳን እግዚአብሔርን እንታመነዋለን በግልጓድ ውስጥ ሆነን እግዚአብሔርን እንታመነዋለን በኮንፊዥን ውስጥ ሆነን እግዚአብሔርን እንተዋለን ለዚህም ነው እግዚአብሔርን የምንታመነው ሌላ የማናውቀው ነገር ኢን ዘ ናቹራል ሊሚትድ ስለሆነ ነው ኖሌጃችን ሮሜ ምዕራፍ 8 ቁጥር 26 ላይ ስለ ልሳን መጸለይ ሲናገር የምንችለው አለ የማንችለው አለ ይላል ጸሎታችን ራሱ ፐርፌክት የማይሆንበት መንገድ አለ ይላል አይደለም እንዴ እንዴት መጸለይ ስለማንችል ስለማንፈልግ አይደለም sometimes ባምሮ ስንጸልይ ለምን ነው ወይም ደሞ ምንቀበጣጥራለን ወይም ደሞ ሰውን ጎዳል ራሳችንን ጎዳል የማይመለስ ጸሎት ስንጸልያለን ስለዚህ ነው the perfect kind of prayer but እግዚአብሔር በመንፈስ ላይ ተደግፈን ኤልባርሎቨን ኤልፓካቮስት ብሬንዳ ላቪንዲያ ስንል ይውላች እግዚአብሔር በእኛ ውስጥ እንዲቃጥል እንፈቅድለታለን ስለዚህ ሁለተኛው ምክንያት በእግዚአብሔር የምንታመነው የማንችለው ነገር ስላለን As simple as that, sometimes እንዴት መጸለይ እንዳለብን አናውቅም ወይንም ኦት አንችልም ይላል የሰማችሁ ነው የሰማችሁ ለዚህም ነው ኢንተሌክቹዋል ሆኖ ሰዎች በልሳን መጸለይ the foolish የሆነ ነገር ነው ምክንያቱም it takes faith to pray in tongues hallelujah I got faith malvanias እስኪ በልሳኖቻችን እንጸልያለን evanias ta brando la vish this is not foolishness this is a believer's benefit no ክብር ለኢየሱስ ሚስተር እንደ እግዚአብሔር ይናገር ራሱን ያነጻል ይላል ይሄንን መናገር ግን የምትችለው እንዴት መጸለይ እንዳለ ባታውቅም ያለማቋረጥ መጸለይ የምትችለው በመንፈስ ቅዱስ ላይ ባንተ ውስጥ ባለው ኃይል ስትደገፍ ብቻ ነው ለምን ነው በእግዚአብሔር ላይ የምንደገፈው ካልን የማናውቀው አንደኛ የማንችለው ነገር ስላለ ነው ግን መጽሐፍ ቅዱስ ሲናገር ለሰው የማይቻል አለ which means ሰው limit አለው ይላል ለሰው የማይቻል ግን ለእግዚአብሔር ምን ያረጋል? አይሰማስ ግን ለሰው የማይቻል ለእግዚአብሔር ምን ያረጋል? አይሰማም ለሰው የማይቻል ለእግዚአብሔር ምን ያረጋል? ቀጥሎ ደግሞ ምን አለ? ለሚያምን ደግሞ ማንን ለሚያምን እግዚአብሔር ለሚያምን እስኪ አንዴ ጮክ ለሚያምን በሉ እስኪ ምን ለሚያምን እግዚአብሔር ለሚያምን ምን ለሚያምን ቃሉን ለሚያምን ምን ለሚያምን መንፈሱን ለሚያምን ምን ለሚያምን እግዚአብሔር ስለራሱ የተናገረው ነገር ለሚያምን ሁሉ ይቻላል አልሰማችሁኝ? ይቻላል። ምን ማለት ነው ሁሉን ይቻላል? Do you really believe ሁሉን ይቻላል? Biblical interpretation ሁሉን ይቻላል ማለት እግዚአብሔር ወደዚህ ምድር ላይ ሲጠራኝ በእኔ ውስጥ ምን አስቀምጧል? አላማ አስቀምጧል። ኢየሱስ ጌታ ነው። That's the context of ሁሉ ለኔ ሁሉ ለኔ ሁሉ የሚባለው context in terms of my purpose ነው። አላማዬን ለመፈጸም የሚያስፈልገኝ ነገር ሁሉ ይቻላል። አይሰማ ሃሌሉያ እግዚአብሔር በእናንተ ውስጥ ያስቀመጠውን አላማ የጋንም ደጅ አይቋቋመው ምክንያቱም
Praise God. Let's say you might challenge Xavier Chala. Ski simplify Nargo. Lenny might challenge Kulach. Lemani Chala. Simple phrase, my letter, and I'll chill him on that chill. I'm a lemon because he got so much grand amiga bachola. And I'll chill him on that chill. And I'll work on that to work on. And then Nantan Degmo, Yxiaver, Hulu China, bring you to access him again. You come that with Chano. Sherever Halalaba. Hulu Chayon, I'm like when you access me again. When we believe, let me am in Hulu, you chala. እስኪ ጮክ ለሚያምን በሉ እስኪ ለማምን ምን ማለት ነው ሰዎች ኮንፊውዝድ ይሆናሉ ሃቭ ዩ ሲን ሃይሊ ወደ 7 6 5 ሪከርድ አለው ናቹራል አብሊቱ አይደለም ስንት ጊዜ ሪከርድ ሰብሯል እነት ነው ሸት ምን ነው ጸጣላችሁ እነት ነው ወይስ ሸት ዳት ኢዝ አቢሊቲ የተጠራበትን አላማ እንደ ናቹራል አቢሊቲ ራሱ በብዙ ትጋት ምን ያደርጋል ይሰባብራል ታዳኔ ለስለማምን ሁሉ እንቻለው ማለት የሃይለን አይነት ታለንት በኔ ውስጥ ይኖራል ማለት አይደል? እየሰማችሁ ነው? አይ ዊዝ ሚ ሁሉን እንቻለው ማለት አንተ ማድረግ ያለብህ እኔም በተመለከተ እግዚአብሔር ወደዚህ ምድር ላይ አመጣኝ ሃሌሉያ I can inspire people I can lead people I can be a good husband I could be a good friend ማንኛውም እግዚአብሔር በቃሉ ላይ ትችላለህ ያለኝን እችላለሁ ምንድነው ሊሚቴሽን ካለችው ቃሉ የሚለኝ ሁሉ ይችላልው አሜን እስኪ ቃሉ የሚለኝ ነኝ በልስኩላችሁ ቃሉ የሚለኝ ነኝ አይሰማም እስኪ ቃሉ የሚለኝ ነኝ በልስኩላችሁ ቃሉ የሚለኝ ነኝ ታደርጋለህ የሚለኝን ታደርጋለህ በልስኩ ታደርጋለህ የምፈልገውን አላልኩም የምመኘውን አላልኩም ታደርጋለህ ያለኝን ታደርጋለህ ነህ ያለኝን ነህ ያለኝን We have a precious promises ይላል መጽሐፍ ቅዱስ የእግዚአብሔርን የተስፋ ቃል መሆን ትችላላችሁ ምክንያቱም የተስፋን ቃል የሰጠው የታመነ ነው Yes Abraham the natural መውለድ እንደማይችል ያወቀ ዘርን እንደምድር አሸዋ አበዛዋለሁ አለ በአብርሃም ላይ አልተደገፈም አብርሃም የማያውቀው የማይችለው ነገር ነበር ግን አብርሃም እግዚአብሔርን አመነ ይላል ኃይል በኔ ላይ አለ ኃይል በኔ ላይ አይሰማስ ኃይል በኔ ላይ አለ በሉስኩ ኃይል በኔ ላይ አለ ሰሞኝ በጣም ትሁት የሆኑ ሰዎች ናቸው በእምነት ይመላለሱት the most humble people walk by faith full valvisha kraye የገባ ሰው ቢኖር ይነዝራል እስኪ ትሁታን በእምነት ይመላለሳሉ በሉስኩ ምን ማለት ነው በጭ በችሎታ ያልችለው ባቅም ያልችለው ባምሮ ያልችለው ግን ለሚያምን ሁሉ ይቻለዋል ለኔ ለማመን በሉስኩላችሁ ለኔ ለማመን የማይቻለኝ ነገር የለም የማይቻለኝ ነገር የለም ግን ለጥጨው እንደ መንቆራቆር ሰማይ ላይ ወጣሉ ያልኳችሁ አይደል ጥሬን በተመለከተ እግዚአብሔር ወደዚህ ምድር ያመጣኝን ዓላማ በተመለከተ ምንኝ የጋንም ደጅ አስቆመኝ ክቡ ሰው አስቆመኝ አሜን የገንዘብ ማጣት አስቆመኝ የኔ ናቹራል አቢሊቲ አስቆመኝ አሜን አውል ጎ አባብ ኤንድ ቢዮንድ አሜን ሙሴ መጣና ዩ አር ዲሊቨረር አለው ኖ ኖ ኖ ተሳሳለ እኔ ተብታባኝ ምን ማለት ነው ሃቭ ሊሚቴሽን I cannot communicate. I cannot talk. ምን ያራ ነው ስለ ያንተ ምላስ አስፈልገኝም ሼክራ ባሪያ ሳክራ ኢየሱስ ጌታ ነው እግዚአብሔር ሲጠራ ባንተ ችሎታ ተማምኖ አይደለም በጸጋ ሙላት ተገተማም ጸጋ በኔላ አለ በሉስኪ ጸጋ በኔላ ኃይል በኔላ አለ በሉስኪ ኃይል በኔላ በኢየሱስም በዚህ ጸጋ ሄዶ አሜን በዚህ ኃይል ሄዶ አሜን ከሙላቱ በሉስኪ ሙላቱ of his fullness of his fullness we have received grace upon grace ስካኔ ጮኮል በጸጋ ላይ ጸጋ በጸጋ ላይ ምን ጸጋ እኔ ጋር ናችሁ
በአምላኬ ታምኜ በልስኩላችሁ ቀጥሮን ዘላለሁ የማጣትን ቀጠር የጨለማን ቀጠር የተግዳሮትን ቀጠር በማን ላይ ታምኜ በአምላኬ ላይ ታምኜ ነገን ዘላለሁ ከነገ ወዲያ ዘላለሁ የዛሬ አመሰላለሁ አስተዋለሁ ዘላለሁ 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 That's why we need to trust God. Why do you trust God? Because I have limitation. ወደ እምነት ኔትወርክ ውስጥ ግን ስገባ ያልምትልም ያ ተግዳሮት ምን ያደርጋል ይሰበራል ኤርሚያስም እንደዛ ነው ያለው እኔ ማፌ ረክሷል እኔ ብቻ አይደለም አከባቢ ረክሷል ስለዚህ ነብይ መሆን አልችልም መጣፉ መጣና አፉን በቁጣት በእሳት ነከው ይላል ከዛ ጊዜ በኋላ ትነቅልና ታፈርዘል ትተከለና በኢየሱስም እየበቃት በእናቶ ሲገባ ችግሩ ምንድነው? ትንሽ ልምሰይ። ችግሩ ምንድነው? እግዚአብሔርን እንታመናለን ስንል ሰዎች አይገባቸው። እግዚአብሔርን እንታመናለን ስንል አንችልም እሱ ይችላል ይላልን። እየሰማችሁኝ ነው? በራሳችን መከናወን አንችልም ግን በርሱ እንከናወናለን። በራሳችን መሄድ አንችልም ግን በርሱ እንሄዳለን። ለሚያምን ሁሉ ይቻላል። ማን እንዲህ አይነቱን እምነት የሚጻረን ሞኝ ብቻ ነው። ተላላ ብቻ ነው። ከሱ ይልቅ ደግሞ ለሰነስ ተስፋ አለ ይላል መጽሐፍ ቅዱስ። ሴት አውጥ ከሱ ይልቅ በልስኩላችሁ። ለዚህ ነው መጽሐፍ ቅዱስ በፈረስና በፈረሰኛው ለሚተማመኑ ለሚደገፉ ወየውላቸው። If you are out of faith, you are out of God. If you are out of faith, you are out of grace. If you are out of faith, you are out of vision. ነግራችኋለሁ እምነት ነው እግዚአብሔርን በህይወታችሁ ውስጥ አክሰስ የሚሰጠው። ማርያም ፉልሽ አልነበረችም። ወንድ ልጅ ተወልጃለሽ ሲላት የማይቻል ነው አለችው። እንደ ናቹራል ባ ሺ ኖስ ሊሚቴሽን። ይሄ እንዴት ሊሆን ይችላል? ያለማመን አይደለም። ኢትስ ኖት ፖሲብል። ጮኛ የለኝ ምን የለኝ ገና ድንግል ይሄ ሊሆን አይችልም። ገና አላገባው እንዴት ሊሆን ይችላል? ይሄ ከተፈጥሮ በላይ ነው አለችው። አዎ ገብቶኛል። እኔ ማውራው ስለ ሱፐርናቹራል ነው። የእግዚአብሔር ኃይል ባንቺ ላይ ይጸልላል። እስኪ አንዴ ጮህ የእግዚአብሔር ኃይል በሩስኪ። አይሳ የእግዚአብሔር ኃይል በሩስኪ። በኔ ላይ ይጸልላል። The word overshadow ማለት overtake ማለት ነው። Let me tell you this. In the old covenant, Abraham, ሙሴ የእግዚአብሔር ሸካይና ግሎሪ ስለወረደ in the old covenant በድንኳኑስ ማገልገል አልቻለም ይላል። which means ሙሴ ነበር የሚያገለግለው። when the shekinah glory comes ሙሴ አገልግሎት ተወና for a certain amount of period of time ምን አረጋ? ኢራሱ ምን ያገለግል ጀመረ? ደመናው ክብሩ ያገለግል ጀመረ። how much more in the new testament እግዚአብሔር ከኛ ጋር እግዚአብሔር በእኛ ውስጥ amen the hope of glory Christ is in you Maria Sakarla Vadias Baneus Haila Lebeluski Baneus Haila Brase Mastola le degefu Brase Mastola Nega igabanyim gin nega nikafetwallo Yezare 5 amet igabanyim gin nikafetwallo Lemen kanachu lemiamen Ullu ichala ብራሱ ማስተዋል ጠበብ ይሆን የሚመስለው ከሱ ይልቅ ለሰነፍ ተስፋለው ይላል። ከሰነፍ በታች የሚያደርግ በእግዚአብሔር አለመታመን ነው። 2009 ላይ የነበረውን ሪሴሽን አይታችኋል አይደል? ቁጥር እናውቃለን የሚሉ ሰዎች ግራስ ከገባቸው ድረስ ምክንያቱም they tried to figure out with their own understanding ግን በዛ ጊዜ ጻድቃን ነበር የሚበለጸጉት።
ቁጥር የሚያቋን ነበር የሚመለጸኩት እየሰማችሁ ነው? እግዚአብሔር ጋር ስትሆን በረሃብ ዘመን ቦታ ሳይቀየር ሁኔታ ሳይቀየር ያበለጽጋል። በእግዚአብሔር ፍቃድ ስመሆንን ስታውቅ፣ እግዚአብሔር ካንተ ጋር እንደሆነ ስታውቅ፣ በእግዚአብሔር ላይ መደገፍን ስታውቅ ቅጥርን ትዘላለህ። አሜን። እኔ በትንቢት መንፈስ ነግራችኋለሁ፣ እግዚአብሔርን ከታመናችሁ የሚያስፈራራችሁ ነገር ትገለብጡታላችሁ። አሜን። ራስ እንጂ ጅራት አትሆን። አሜን። በከተማ ብሩክ ትሆናለህ። በዋቃ ብሩክ ይሆናል። በከተማ ብሩክ ትሆናለህ። በከተማ ብሩክ ትሆናለህ። በከተማ ብሩክ ትሆናለህ። በከተማ ብሩክ ትሆናለህ። Why do you need to trust God? ወከያቱ ሁሉ ስለማታውቅ። ሮሜ 8:26 ላይ there are things that we don't know. ይላል። Just there are things that I don't know. I don't know physics, I don't know math, I don't know how gravity works. I don't know, there are so many things that I don't know, but በመድር ላይ ኖራለሁ፣ በማላውቀው ዓለም ላይ ኖራለሁ። Why እሱን ታመኘ? እኔ በጣም የሚገርመኝ ነገር ዋይ ለምን ኮምፕሊኬት እንደምታደርጉት አላቀ። እስኪ አንዴ ፈጠን በሉና ቤታችሁ ውስጥ ቲቪ ያለ ሰዎች ጆጆቻችሁን አንሱ። ምን ነው ቤታችሁ ውስጥ ቲቪ ያለ ሰዎች? በዚህ ውስጥ ኤሌክትሪካል ኢንጂነሪንግ ያጠና ሰው ካልሆነ በስተቀር ቲቪ እንዴት እንደሚሰራ በትክክል ሊነግረኝ የሚችል አንድም ሰው የለም። ስማማላችሁ? ግን ቲቪን የሚጠቀም በጣም ብዙ ሰው አለ። ኦል ዴይ ኒድ ኢዝ ሪሞት ኒዶ ይላል። ለከ ቻናል ሲለውጡ ይሄን እንዴት ለውጣል ብለህ አትከራከር። ትከራከራለህ? አትከራከር። you don't know it ግን እንደሚሰራ ታውቃለህ። አው ማነት ማለት እንደዛ ነው። እንዴት እንደሆነ አታውቅም ግን ይሰራል። እስኪ ይሰራል ማለት ስለታይ። if you are foolish on that matter why don't you become wise in this matter? እምነትን በተመለከተ ጠቢብ ለምን አትሆንም? sonic panasonic sony Samsung TV like 45 55 65 inch gasta $100 እዛ ለጥፈ ከዛ በየቀኑ የፈለከው ነገር ማየት ከቻልክ እንዴት እንደሚሰራ ካላወክ መጽሐፍ ደግሞ ሲናገር እንደዛ ነው የሚለው በማጻኑ ስለ ልጅ አጥንት እንዴት ምንነ የእግዚአብሔር ማሰራር እንደዛ ነው ይላል። ያንድ ሰው ህይወት እየተሰራ ነው እየተሰራ ነው። እንዴት አትበለኝ እኔ አላውቅ ግን በእግዚአብሔር ተመና ኡነተኛ አማኝ ልንገራቸው ቻን ጮከ ኡነተኛ አማኝ በሉስኪ እንዴት ሳይል ነው የሚያምነው? እንዴት እዚህ ደረስክ? you cannot tell me explanation. ለዚህም ነው ፍርሃትን ኦቨርካም የምታደርግበት weapon trusting the lord ይባላል። አሜን። እስኪ እግዚአብሔርን ተማመናለሁ በሉላችሁ። አይሰማም? እስኪ እግዚአብሔርን ተማመናለሁ በሉስኪ። ወጭን ባል ትንሽ ደቂቃ አልጠቀም። ከዚህ አንድ ነገር እንገራችሁ። በእግዚአብሔር ካልተመናችሁ በትዕቢት ተወጥራችኋል። ምን ያላችሁ? I can do it መላመል አረጋዋለሁ። አለኝ መላ ባካፕ ፕላን አለኝ ያላችሁ። Let God be your only backup plan. ያንንም ስናገር ሳውንድ ማይንድ አይኖራችሁ ኢንቨስት አታድርጉ ማኒ ሴቭ አታድርጉ ያልኳላችሁ ግን በሴቪንግ ላይ መደገፍ አትችልም። ምክንያቱም ሴቪንግ የመግዛት አቅም ያጥረዋል አንዳንድ ጊዜ። ዝምባብዌ ውስጥ ያኔ ሆኖ በባንክ ገንዘብ አከማቹ የነበሩ ሰዎች በድንገት ገንዘብ ሲለወጥ ገንዘባቸው ወረቀት ነው የሆነው ሊትራሊ። አንዳንድ ጊዜ ያጠራቀም ነው ውቀት ያለን ገንዘብ ያለንበት አገር ሄልፕለስ ይሆናል። እየሰማችሁ ነው? ከዛ አዘቅቱስ ግን የሚያ ለዚህ ነው መጻፍ ሲናገር መኖሪያ የዘላለም አይሳስኪ መኖሪያ እግዚአብሔር ነው ወርስኩላችሁ። እግዚአብሔር that's what faith is. ና የማናውቀው ነገር አናን ኤክስፕሌን ማድረግ የማንችለው ነገር አለ። we cannot explain it. the foolish thing is in this alone that's human
mind, human mind limited no na and and negorochin kone neger lemaga religious mindset no explain the marks min mokrebet very offensive no and and gize baka betam adegenya neger no you like the most comforting no neger mataqo neger kal alaukum malak medanit no eske alaukum balulachu you are not all knowing, only God knows everything. Paulo suframag migeny egziaber bichan ሁሉ የሚያውቅ እግዚአብሔር ብቻ ነው። እስኪ ሁሉ የሚያውቅ እግዚአብሔር ነው በሉላችሁ። There are things you cannot explain. That's why you need to trust God. ለምን ሳትል የምትደገፈው በእግዚአብሔር ላይ ነዛ ነው። ሃሌሉያ። እንዴት መልስ የለም? መልስ በእግዚአብሔር ላይ መደገፍ ነው። ለምን ትላላና ነኝ ለምን መልስ የለውም? ግን when you trust God you will see it. መጽሐፍ ሲናገር ዳዊት በጣም ብዙ ነገር ተጨነቀና በኋላ ላይ ግን after a while ሲያዩት ያስጨነቀኝ ለበጎ ሆነልኝ። At that moment አልገባኝም። I was confused, I was helpless. ለሰው ወጭ ማስረዳት አልተቻለኝም። ሚስቶቼ ተነጥቋል፣ ሀገሩ ተነጥቋል፣ ነገሩ ሆኗል። I was so confused. ያለቀስ ነበር ንጋጋም ነበርኩኝ። ግን ያስጨነቀኝ በኢየሱስም ለመልካም ይሆንላችኋል። አይሰማ ለመልካም ይሆንላችኋል። አሜን። ጭንቀታችሁ ለመልካም ይሆናል። አሜን። ጭንቀታችሁ ለመልካም ይሆናል። አሜን። ያስጨነቀኝ ለመልካም ሆነ። በኢየሱስም ሁኔታችሁ ወደ መልካም ይለወጣል። አሜን። አይሰማ የምትጨነቁ በነገር ለመልካም ይሆናል። አሜን። የተዘጋው በር መዘጋቱ የሚገባችሁ ጊዜ ይመጣ ግን ለመልካም ነው። አሜን። ድንገራችሁ ሰይጣን አድርጎትም ቢሆን ለመልካም ነው የሚሆነው። ምክንያቱም በኋላ መገልበጥ አይቀርም። ለምን ተፈላስፈር ሰይጣን አረጋው መልአክ አረኔ ምን አገባኝ? ግን at the end of the day I know that I'm a victorious. መጨረሻ ግን እኔ አሸንፋለሁ። ተንኮለኛ ሰው አድርጎት ሊሆን ይችላል። I don't care. ለጥቅሜ ይሆናል። ችግር ለጥቅሜ ይሆናል። ተግዳሮት ለጥቅሜ ይሆናል። ፈተና ለጥቅሜ ይሆናል። እስኪ ለጥቅሜ ይሆናል በሉ። ተቀበሉ። ለምን እንዴት ምትለው ለምን መሰለ? you lack trusting the lord. ለዚህም ነው የእምነት መንፈስ the spirit of faith give access to God. የእምነት መንፈስ እግዚአብሔር በሕይወቱ ላይ እንዲሰራ አክቲቬት ቢሆን ያደርገዋል። እስኪ የእምነትን መንፈስ ፈቅዳለሁ በሉ። እስኩላችሁ የእምነትን መንፈስ ፈቅዳለሁ። አይሰማ የእምነትን መንፈስ አይሰማ የእምነትን መንፈስ ፈቅዳለሁ። እኔ አብርሃም ብቻ አይደለም የዳዊትም ልጅ ነኝ። መጽሐፍ ሲናገር አንዱ የእምነት መንፈስ ስላለን ስለዚህም እንናገራለን አለ። አሜን። የእግዚአብሔር ነገር እየተናገርን እዚህ ደርሰናል። የእግዚአብሔር ነገር እየተናገርን ቀጥላለን። We will never miss. We'll never stop talking about God. ስለ እግዚአብሔር ቸርነት፣ ስለ እግዚአብሔር በጎነት፣ ስለ እግዚአብሔር ሁሉ ቻይነት፣ እግዚአብሔር እንደሚያግዝ እንደሚረዳ አፌን ዝም ማስባል አችልም። ለምን ካልክ የእግዚአብሔርን ቃል በመናገር ህግ አምናለሁ። አንድ ሰው አምናለሁ በሉስኪ። አምናለሁ። ስለዚህም እናገራለሁ። ለምን ካል አንዱ የእምነት መንፈስ በኢየሱስም በቤታችሁ ውስጥ የእምነትን መንፈስ አነሳሳለሁ። አሜን። This is my mission. I stir up the spirit of faith and I kill the spirit of fear. በኢየሱስም ድብን ይበል። አሜን። Be negative for fear and be positive for faith. ለዚህም ነው በመጣ ጊዜ አንዳች እምነት ይገኝባችሁ። ምን ማለት ነው? I wonder if you become positive for faith. ያላችሁ I'm positive for faith. በምንም ነገር ስለጨመቀ ይችላልው ግን ስጨመቀ የሚወጣው praise the lord ነው። ያይገባኝ ይችላል ግን በጨምቀኝ ክብር ለእግዚአብሔር ይሁን ነው ማለት ነው።
የሆነ ነገር መጥቶስ ስክስ ያደረገኝ የሚወጣው የእግዚአብሔር ሁሉ ቻለንጅ ቻይና ሁኔታ መጥቶስ ሲጨምቀኝ praise the lord sacrifice of praise ነው የሚወጣው ይምስጋና ነዶ ነው የሚወጣው በገፋ የሚወጣው አንተ ታላቅ ነህ በኔ ያለው ከአለም ካለው ይበልጣል ስለዚህ why do we need to trust god ለምን ካላችሁ የእግዚአብሔርን ጥሪ በግላችን በአቀማችን በውቀታችን መፈጸም ስለማንችል the only way እግዚአብሔር በእኛ ላይ ያለውን ዓላማ ማስፈጸም የምንችለው በእግዚአብሔር በመታመን ነው አሜን እስኪ ታመኑ አለ ወሎላችሁ የሚያምን ሰው ለእግዚአብሔር ጭብጨባ እስኪ ያደርግ ሃሌሉያ I know, I understand the great shift yadaraga ndona it's okay because God is speaking to you Xavier anchin yetenagerech no annanno chachu ko confusion yotachu annanno chachu ke katiyake netsa yotachu annanno chachu kemen lemen indet kemilo wotachu begxavier tamanallo milo you know mazaf besinager yemiagro merumu bemidre bedaya yiqoyallo ilal lelanyaw translation مدرا بدالا يميقوي سوش لمن اندت ماشي يميل سوش يقويالو برولونج ارغالو فيزيتيشن ناتشو بريكس رواچو يميامن سوش گن تسو يوتالو امانيه ني بروسكولاچو امانيه ني بروسكولاچو امانيه ني امانيه ني بروسكي لمن دون علاوقم گن ني امانيه ني لمن سو اندمي نسابني علاقم گن ني امانيه ني لمن ميس اندرسا اندمون علاوقم گن امانيه ني امانيه ني ለዚኖ እግዚአብሔር መታመን ያለብህ because there are things that we cannot explain there are so many things don't act smart don't act or play all knowing ለዚህ ነው መጽሐፍ ቅዱስ ለሰው የማይቻል ካለ ሰው በሰውን ነው ባህሪያችን ሊሚቴሽን አለን when we get into the supernatural divine natureአችንን አክቲቬት እናረጋው ያ ማለት እምነት ማለት ነው አይደለም እንዴ የመለኮት ባህሪ ተካፋዮች ሆነው አንዱ ጽድቅ ቅድስና ከዛን መካከል እምነት ስላለ በሱ መንቀሳቀስ ስንችል ለሰው የማይቻል ለእግዚአብሔር ይቻላል እስኪ ለኔ የማይቻል በሉላችሁ አይሰማ ማይስ እስኪ ለኔ የማይቻል ለእግዚአብሔር That's what trusting is. መታመን ማለት ያ ነው መደገፍ መመካት ለምን ነው መታመነው እግዚአብሔርን ካን there are things that we cannot change መለወጥ የማንችለው ነገር ስላለ when we believe God he would change the situation የሰማችሁ ነው በራሳችን አቅም ስለማን when we trust God supernaturally activate naragal lazim no saw yeminoro inda merma inda taraso menor yelbet midana adis kidan clearly sinagar taraso mohonacho adellem min yilal which means you choose to be a merman taraso mon chiralle praise god yamana so mon chiralle taraso mon chiralle yemelokot bahari takafa yihone so mon chiralle እስኪ አሜን ስሞል በድፍረት ተራ ሰው አይደለም በልስኩላችሁ በእግዚአብሔር የሚታመን ሰው ተራ ሊሆን አይችልም ኦርዲነሪ መሆን አይችልም እስኪ ኦርዲነሪ ተራ መሆን አይችልም በልስኩላችሁ ተራ መሆን አይችልም ተራ ሰው ከሆነ ኮንፊውዝ ትሆናለ ለዚህም ነው ከፍርሃት ነፃ የምንወጣው ከፍርጠጣ ነፃ የምንወጣው በዚህ መንፈስ ነው If you want to walk like a mirror man the taraso memalalesk kone mitfelgew Lucas mraf 1 qutr 26 ne yanabawallo I'll read it for you Just sawochim ilal mezafudus just ordinary mirror yihonu begziaber yemaytamenu መንፈስ የሌላቸው
vele prado vas parla vinta rovash tikravinias hayl yelallachaw sewoch sewochim kafrhatna qutr 26 lukas 1 kaski kafrhatna balulachaw aysamamski kamenna kazi balachaw kas kafrhatna ba'alamim yemimataun kamatabak yetenassa yidekmalu mindinno miyadekmacho emilo andenya frat no lelaw demo expectation no yob fitsum sadik egziaberen yemifara negergin matabaku demo tikkelenya nebere so nebere frat nebere nebere unetinom negrach lezi no matafu des yefarahot neger mun aragebnya ni adellom yalkut Again, I give access to the devil through fear. He's the most perfect one of all. The good thing is, he's one of the outstanding believers. Don't take it negative. We all human, Iyob unkwan limitation nabbaro. Farto yin miyadargo, out of fear nabbar miyagalagil, out of fear nabbar nagarochir miyadargo. It was not out of faith, mat afbis miyagalagil. When we shift into being a mere man with a taran natachin sinimmalas, ba'alam laika miyamat amba matabak, anna kafrhat yetanasa, minnaragal nina matafus, indek mallan ilal. Ba yesus maandu so ibaratal. Amen. Yesamayim hailat yinna wata wish namo term oil malatno yuwa yizikalu term oil wusti gabalu yilal ngizanyaw lambabalachu kalen yizika men's fend from fear and expectation of things which are coming upon this world you see COVID-19 bamata gize yenebaran expectation yino mibalal nebaram lezino the first day I've never been in life but cell phone with ichi spirit of fear nebara attack madargo mkhniyatum I know he neger ndemigelebet awqwal yesemachu emejemara gize wotichi mndun yalkut egziaber yefrahatn menfes asetter so that a year and a half 2 years survive yadargno bemndunno kalachu yes begziaber mndunno yes begziaber chernetno degmo menegrachu alo bemnet menfes amen aysemamski bemnet menfes no balullachu yes faint yadargalu because of fear and expectation fear will hinder you egziaber yale neger lay ndaders imprison yadargal adis neger ndajemre yadargal egziaber esetan neger ndategebr yemiyadege min enditizil yemiyadege mindenno kalk expectation no yemimetaw kametebek sawoch betam fertaw neber አብ ኮንስታንትሊ ሰዎች መጸልይበትና ኢንካሬጅ ማድረግበት ታይም ቢኖር ያኔ ነው ነበር from all over the world ምክንያቱም the spirit of fear suffocate አድርጓቸው ነበር they don't know what's next የምነት መንፈስ ያላቸው ሰዎች ብቻ ነው አሻግረው የሚመለከቱት ልንገራቸው COVID-19 ተሸንፎ ሊሆን ይችላል ግን ከሱም ይበረታ ይመጣል I don't care መልኩም ቢቀያየር እኛ የምንኖረው ጻድቅ የሚኖረው በዚህ ዓለም ላይ በሚመጣው ከመጠበቅ ሳይሆን የእግዚአብሔር ቃል በመጠበቅ ነው እስኪ your expectation has to be according to the word of God that's the only way you can deactivate the spirit of fear የፍርሃትን መንፈስ deactivate ማድረግ የምትችለው በእግዚአብሔር ቃል ላይ ስትሆን ብቻ ነው I know ጊዜ የለኝም ማስረዘም አልፈልግም I know that you enjoy my message I know እግዚአብሔር እየተናገራችሁ እንደሆነ እስኪ ለእግዚአብሔር ክብርና ጨብጭ ባለን ከበላይ ተሰጥቶ ምንድነው መታወራው ካላችሁ እግዚአብሔር የሽሽት የፍርጠጣ መንፈስ አልሰጠንም የሚለው አምፕሊፋይድ ካውድ የሆነ ቲሚድ የሆነ ሽሪንክ የሚያደርግ መንፈስ አልሰጠንም እግዚአብሔር የሰጠን መንፈስ ቦልድ የሚያደርግ ነው እስኪ እኔ በሉስኪ እናም በሳ በሉስኪ ደፈርኝ ይሄ ፉከራ አይደለም this is not chanting is it ዘራፍ ማለት ጉዳይ አይደለም የሰራፍ ጉዳይ አይደለም እየሰማች የማምነው ነው ቃል I'm bold like a lion hallelujah amen don't be intimidated say I am bold like a lion
Hallelujah. Praise the Lord. Hallelujah. Praise the Lord. ስለዚህ በመድር ላይ የሚመጣውን ከተበቃችሁ ልንገራችሁ False promise አልሰጣችሁም. The economy might go even worse. But we will survive by faith. በእምነት ግን እንወጣለን. እስኪ አሜን ልስማ. ምክንያቱም ሰው ገንዘብ የሚባለው ነገር ሳይፈጠር እግዚአብሔር ስለሆነ መኖርው ኖሯል. እየሰማችሁ ነው? መኪና ሳይፈጠር ቤት ሳይፈጠር ሰው ኖሯል. ምክንያቱም ሰው የሚኖረው እግዚአብሔር ከርሱ ጋር ስላለ ብቻ ነው. You don't need money, you don't need house, you don't need car to survive. You need God to survive. በዚህ ዓለም የሚመጣውን ከመጠበቅ የተነሳ ምን ላር ገንዘብን ስቶ ማከለ አረጋው የትላሽሽ ምን ነው ይወላጅ just rest upon the lord as a sound mind plan አድርገን say you need panic yar ካለ ምት plan ምታደርገው በእግዚአብሔር ተመናለው እስኪ አሜን ልስማ እስኪ አሜን ልስማ እስኪ አሜን ልስማ በግሮቻችን ቆማለን ግዜ ስለ ይለን አላስ ቆማችሁም ይያለን ልጄ ወንጌልን ሰብካት ጨርስም እንዳትሉኝ ነው በግሮቻችን ቆማለን እግዚአብሔር ተናግሯቸው እግዚአብሔር አነሳስቷቸው ለእግዚአብሔር ክብርና ጨበጨባል በዚህ ላይ ቢውል እናደርጋለን እግዚአብሔርን መታመን አይተናል የሚከተሉትን ሶስት ፕራክቲካል ሆኑ ነገሮችን ደግሞ ላይነዝሩ ላያልቡን ይችላሉ ግን በጣም ኢምፖርታንት የሆኑ ሶስት ኤሌመንቶች እናያለን You'll never be the same again ምክንያቱም እግዚአብሔር ቃል ወደ እናንተ ይመጣል እስኪ እጆቻችሁን አንሱና እግዚአብሔር በሉ እስኪ Out loud እስኪ እግዚአብሔር በሉ እስኪ እግዚአብሔር የኃይል የኃይል የፍቅር የፍቅር ራስን የመግዛት መንፈስ እንጂ ሃሌሉያ የፍራት መንፈስ የፍራት መንፈስ አልሰጠንም አልሰጠንም ፍራት ለኔ አልተሰጠም ፍራት ለኔ አልተሰጠም ፍራት ለኔ አልተሰጠም የሚመጣውን በመጠበቅ አልፈራም ነገን በማሰብ አልፈራም የምሰማውን በማሰብ አልፈራም አከባቢዬን በማሰብ አልፈራም እስኪ አልፈራም ነውላችሁ ጆቻችን አነሳለን ከበለይ የምነት መንፈስ ሲነሳሳ ያለ ጆቻችንን አነሳለን በልሳኖቻችን ጸልያለ ረባሃባባ ጋሰ ፍሬዴሌ ለባራባራባ ጋራባ ኢላፋና ማሱፕራዲያ ሴክራትራቻናና ማሃስ ኢላቫኒያ ከርሌቬኒያ ሳፕራዲያ ሴክላትሮቬኒያስ ኢሌቬኒያ ሴብሬላ ሮፋኒያ ላራባ ጋሰ ፍራዲያ ላራባ ኢካራማታራ እስኪ በልሳኖቻችን ሁለት ደቂቃ አጥናው ድምጻችን አውጡና ኢካራባዲያ ሶፕራዲያ ላራላ ባዲያ ሶፕሬዲያስ ኢማትሪያዲዮ ሎራ ባዲያ ሶፕራዲያ ላራ ባዶስ ኢያላላላ ባዶስ ኢራባባስ በጌታ በኢየሱስ ስም የፍራት መንፈስ መታለ ከሞት በኢየሱስ ይህን ከተማ ለቀውጣ ኢኮኖሚውን ለቀውጣ አየሩን ለቀውጣ ቤታቸውን ለቀውጣ የእምነት መንፈስ ያላችሁ ሰዎች ውጣ በሉት እስኪ ሁሉ አዎ አሁን ገብቷችሁ እስኪ ውጣ በሉት እስኪ ሁሉ እንደገና እናሶና እስኪ በኢየሱስ ውጣ በሉት እስኪ ከቤቴ ላይ አባርርሃለሁ በሉት እስኪ መታሃለሁ በሉት እስኪ ረግጣሃለሁ በሉት እስኪ እጨማሃለሁ በሉት እስኪ I want you to be in the spirit እንጨርሳለን ትንሽ በራችሁ በመንፈስ ክፈቱ ይወላችሁ በበራችሁን ክፈቱና በኢየሱስ ፍራሃትን ውጣ በሉት ውጣ የውድቀት ፍራት የነገ ፍራት የጤና ፍራት የኢኮኖሚ ፍራት በኔ ተማምኗልና አስተላልፈዋለሁ ብለዋል
በኔ ተማምኗልና አስጥራለሁ ራስ በኔ ተማምኗልና ምን አረጋለሁ በጌታ በኢየሱስም የተቆለፈ ነገር ይከፈት አሜን የተዘጋ ነገር ይከፈት አሜን ሰማይን አስ የሆነባችሁ በኢየሱስም ይከፈት አሜን በኢየሱስም ይከፈት አዲስ ጅማሬ ይኑራችሁ አሜን በትዳራችሁ አዲስ ጅማሬን አወጃለሁ አሜን በጤናችሁ አዲስ ጅማሬን አወጃለሁ አሜን እንዳቹ አንድ ቀን እንዳለው ከፍ ከፍ ይላል sultanaቹ ይበረታል አሜን በኢየሱስም ውጣ ብላችሁቶ በኢየሱስም ውጣ ነጻ ስትወጣ ያለው አሜን አምራቹ ሲለቀቃ ያለው አሜን አስተሳሰባችሁ ሲለቀቃ ያለው አሜን ፍራት መንፈስ በእናንተ ላይ አይገዛም አይገዛም በመታመን መንፈስ ትከተላላችሁ አሜን ስለ እግዚአብሔር ክብርና ጨበጭባለን ጌታ ይባርካችሁ